ደረጃ ከመድረስሽ በፊት ጌታን ከማግኘት በፊት የነበረሽ ደግሞ በዓለም እያለሽ የነበረሽን ነገር እኔ እንግዲህ በዓለም እያለሁ ዓለምን አላውቅም። ወደ እግዚአብሔር ቤት ከመጣሁ በኋላ ነው ዓለምን ያውቅኩት። እኔ ተገልጦልኝ ነው ጌታን ያገኘሁት። ጌታ ራሱ ተገለጠልኝ። አገኘውና እየጣመ የመጣ ያ በልቤ ውስጥ ያለውን ጥያቄ መመለስ ጀመር። በደንብ ያስኩት ፕሮግራሙ። ከዛ ቤቱ በብርሃን ተሞላ። ዝግ ቤቱ እና በትልቅ ብርሃን ተሞላና ወደኩኝ እና በሚያምር አበባ ውስጥ ቆሞ እጆቹን እንደዚህ ብሎ ይጠራኛል። እኔ ወደሱ ሊሄድ እጣጣራለሁኝ እጣጣራለሁ እግሬና እጄ በትልቅ ሰንሰለት ታስሯል። ቀበሌው ዛሬ ምጠራለሁ ነገ ምጠራለሁ 3 ቀን ታሰራለሁ።